ህጻናት ጥርስ ሲያወጡ ቤት ውስጥ ማድረግ ያለባችሁ አምስት ቀላል መፍትዎች በተለምዶ ጨቅላ ህጻናት ጥርስ ሲያወጡ አረንጓዴ ወይም ቀጠን ያለካካል ካካ ሊኖራቸው ይችላል ሪሊ ከጥርስ ነው ወይስ ከሌላ ነገር ነው አንዳንዴ ደግሞ ምግብ አልበላ ሲሉ ብዙ ወላጆች አይ ይሄ ግግ ነው ተፈልፍሎ ካልወጣ ሰውነታቸውን ያከሳል ምግብ እንዳይበሉ ያደረጋል ይባላል ይህ ትክክል ነው ወይስ አይደለም ህጻናት ደግሞ ጥርስ የሚያወጡት መቼ ነው ዘገይ የሚባሉት መቼ ነው ሲዘገይ ምን ማድረግ አለብን በዛሬው ቪዲዮ እነዚህን ሁሉ ፖይንቶች ነግራቸኋለው እስከ መጨረሻው ተመልከቱት ሰላም እንዴናችሁ ዶክተር ፋሲል የህፃናት ስፔሻሊስት ሀኪም በዛሬ ቪዲዮ ስለ ህፃናት ጥርስ አወጣጥ ቅደም ተከተል ከዛ በመቀጠል ደግሞ ምልክቶች እናወራለን ቤት ውስጥ በቀላሉ ማድረግ የምትችላቸው አምስት መፍትዎች ነገራቸዋሉ በተለይ እ በጣም ነጭናጫ ሲሆኑባችሁ ወይም ጥርሳቸው አለወጣ ብሎ በጣም ሲያስቸግራቸው በጣም ባህሪያቸው ስለሚቀየር ምግብ ስለሚያስቸግሩ ቤት ውስጥ በቀላሉ ማድረግ ያለባችሁ መፍትዎች ነገራቸዋለው አብራችን ቆዩ ህፃናት ጥርስ የሚያወጡት በብዛት ከስድስት ወር እስከ ስምንት ወር ሲሆን አንዳንድ ህፃናት ኢቭን ሶስት ወር ላይም አራት ወር ላይም ጥርስ ሊጀምሩ ይችላሉ አንዳንዶቹ ደግሞ እስከ አንድ ዓመት ምንም ጥርስ ላይኖራቸው ይችላል ታዲያ ጥርስ በትክክል ዘገይ የሚባለው ና ህክምና የሚያስፈልገው መቼ ነው እና ጥርስ እንዲዘገይ የሚያደርጉ ነገሮች ምን ምናቸው የሚለውን መጨረሻ ይነግራቸዋለሁ በነገራችን ላይ ብሩኪድስ ልዩ የህፃናትና ታዳጊ ክሊኒክ ስራ ሊጀምሩ ኖ የቀናት እድሜ ብቻ ነው የሚቀረው በዚህ ክሊኒክ በህፃናት ሙያ ዘርፍ መቀጠር የምትፈልጉ የህፃናት ነርሶች ሪሰፕሽኒስት ካሽረና አካውንታት ከታች ባስቀመጥ ነው የቴሌግራም አድሬስ አት ፔዲ ዶክተር በሚል ሲቪዎቻችሁን ላኩልን ለኢንተርቪውም እንጠራቸዋለን ስለዚህ ወደ ዋና ወደሳችን ስንገባ ህጻናት ጥርስ ሲያወጡ ምን አይነት ምልክቶች ያሳያል የሚለውን ንገራቸ አንደኛ ህጻናት ጥርስ ያወጡ ባህሪያቸው በጣም ይቀየራል በጣም ነጭናጫ አስቸጋሪ ምግብ ማይበሉ ሊሆኑ ይችላሉ ያገኙት በሙሉ እዳፋቸው መክተት እንዲሁም እጃቸውን ወይም ጣታቸውን መምጠት ወይም ደግሞ ማኘክ ወይም ሌላ ነገር ማኘክ ይጀምራሉ ይህም ጥርሳቸው አካባቢ ያለውን ዲስኮንፎርት ወይም ደግሞ ጥዝጣዜ ለመቀነስ የሚረዳ የራሳቸው ተፈጥሮ የሆነ ምላሽ ነው ሁለተኛው ምልክት ደግሞ የምራቅ ወይም የልጋግ መብዛት በዚህ ምክንያት ምራቅ ወደ ታች በንጠባጠብ ነገር ይኖር ይችላል ወይም ደግሞ ሰገራቸው ሊቀጥን ይችላል ሆኖም ግን ሰገራው የቀጠን ህፃን በሙሉ ሁሉም ጥርስ ላይሆን ይችላል አንዳንድ የቫይረስ አንዳንድ የባክቴሪያ አንዳንድ የአንጀት ኢንፌክሽን ሲያጋጥማቸው ተቅማ ሊኖራቸው ይችላል ስለዚህ ይህንን በትክክል ለመለየት ይህ ተፈጥሯዊ ነው ወይስ አይደለም የሚለውን በትክክል ለመለየት ሀኪም ባየው መልካም ነው ሆኖም ግን የጥርስ ነው እያሉ ተቅማጥ ያላቸው ልጆች ረጅም ሰዓት ሳናሳክ የምናቆያቸው ከሆነ ሰውነታቸው በጣም ሊደርቅ ይችላል ያማት ዲሃይድሬትድ ሊሆኑ ይችላሉ የሰውነት መድረቅ ወይም የሰውነት ውሃ መሟጠጥ ወይም ዲሃይድሬሽን የምንለው ነገር ከተከሰተ ደግሞ ህጻናት ለከፋ አደጋ ሊጋለጡ ይችላሉ አራተኛው ምልክት ደግሞ መጠነኛ ትኩሳት ሊኖራቸው ይችላል በብዛት በትክክል ትኩሳት ሳይሆን የሰውነት መሞቅ ነው የሚባለው በብዛት ሰዓት ከ38 ዲግሪ ሴንቲግሬድ በታች ነው የሚሆነው አምስተኛ ምልክት ድዳቸው ሊያብጥ ይችላል ወይም ጎላጎላ ብሎ ሊታይ ይችላል ስድስተኛ ምልክት እንቅልፋቸው በጣም ይቀንሳል አፒታይታቸው በጣም ይቀንሳል እነዚህ ሁሉ ምልክቶች ህፃናት ላይ በተደጋጋሚ የሚታዩና ጥርስ ያወጡ የማይቀሩ ባህርያቶች ናቸው አንዳንድ የምን ብዙ ወላጆች የሚያስጨንቃቸው ነገር ልጅ ጥርስ ያወጣ የውሻ ክራንቸው ነው መጀመሪያ ወጣው የፊት ጥርሱ አልወጣም ምን ይሻላል ይሉኛል በእርግጥ አብዛኞቹ ህጻናት ከስድስት ወር እስከ ስምት ወር መጀመሪያ ጥርስ ሲያወጡ ከታችኛው ጥርስ ነው የሚጀምረው መሀል ላይ ከታች ይጀምራል ከዛ ወደ ላይ ከዛ ከሁለታች እያለ እየቀጠለ እየቀጠለ ልክ ከሁለት ዓመት እስከ ሶት ዓመት ባለው ጊዜ በተለይ ሶስት ዓመት አካባቢ ሀያ የወተት ጥርሶችን ይይዛል ሆኖም ግን ኦርደሩ ከህፃናት ህጻናት ሊለያ ይችላል ሁሉም ህጻናት አንድ አይነት መንገድ በአንድ አይነት ፍጥነት ላያወጡ ይችላሉ እና ኦርደሩ ላይ ብዙ ባትጨነቁበት መልካም ነው ስለዚህ ህጻናት ስለዚህ ህጻናት ጥር ሲያወጡ እንዲህ በጣም ባሪያቸው የሚቀየር ከሆነ የሚያስቸግሩን ከሆነ ቤት ውስጥ ማድረግ የምችላቸው አምስት ቀላል ዘዴዎችን ንገራችሁ አንደኛ የድድ ማከኪያ መግዛትና መስጠት እነዚህ ቲዘርስ ይባላሉ የፕላስቲክ ዝርያዎች ሲሆኑ አብዛኞ ዘበኞቹ ምንድነው የሚደረገው ጥርሳቸው አካባቢ በማሸት ወይም ደግሞ በማንቀሳቀስ እዛ አካባቢ ያለውን ውጥረት ሊቀንስላቸው ይችላል ደግሞ ቀዝቃዛ ወይም ፍሪጅ ውስጥ ከታችሁ ብታረጉላቸው እየተሻለ የተቆጣውን ነገር ካልም ለማድረግ ይረዳቸዋል ሁለተኛ ደግሞ ፍሮዝን ፍሩት ያ ማለት ልክ የእንጀራና ትምት መስል ፍሩት የሚቀበሉ ፓሲፋየሮች አሉ እነዚህ ውስጥ ፍሩቶች ለምሳሌ አፕል ሊሆን ይችላል ፓፓያ ሊሆን ይችላል ወይም አቦካሩ ሊሆን ይችላል ውስጡ ታረጉና ያንን በረዶ ቤት አስቀምጣችሁ የተወሰነ ደቂቃ በረዶ ቤት አስቀምጣችሁ በጣም ፍሪዝ ሳያደረግ በጣም በረዶ ሳይሰራ ታወጡታላችሁ ሱን ጥርሳቸው ላይ ማሽከርከር በጣም ትልቅ መፍትሄ ይሰጣቸዋል ሶስተኛው የቤት ውስጥ ቀላል መፍትሄ ደግሞ ጨርቅ ወይም የነጠላ ቅዳጅ ወይም ሹራብ ነገር ታዘጋጁና ውሃ ውስጥ አላችሁ እሱ ውሃ ውስጥ የነከራችሁት ነገር ፍሪጅ ውስጥ በተለይ በረዶ ቤት ከ10 እስከ 15 ደቂቃ ታስቀምጡትና በጣም ፍሪጅ ሳያደረግ ወይም በረዶ ሳይሰራ አውጥታችሁ እሱን ጥርሳቸው አካባቢ ማንቀሳቀስ ይሄ ተቆጣውን ክፍል ካልም ለማድረግ ይረዳል አራተኛው ደግሞ የማጠብቁት ነገር ልንገራችሁ አራተኛው መፍትሄ ጊዜ መስጠት ማቀፍ ማረጋጋት እነዚህ ከድሊንግ የምንላቸው ነገሮች ወይም የማረጋጋት ዘዴዎች ልጁ ህመም እንኳን ቢሰማው ከእናቱ ጋር ወይም ከ ባቱ ጋር ከሆነ ካልም ሊሆን ይችላል ወይም መነጫ ነጩን ሊቀንስለት ይችላል አምስተኛ መፍትሄ ደግሞ ፓሲፋየሮቹ ወይም ኢንጀራ እናቶችን መጠቀም ይቻላል ፓሲፋየር ወይም ኢንጀራ እናት ንጽናው እስከ ተጠበቀ ድረስ የራሱ የሆነ ጥቅም አለው ሆኖም ግን ንጽህና የማይጠበቅ ከሆነ ህጻናትን ለአንጀት ኢንፌክሽንና ለጆሮ ኢንፌክሽን ሊያጋለጣቸው ይችላል እነዚህ አምስቱ መፍትሄዎች ተጠቅማችሁ ህመም ሆነ ሌሎች ትኩሳት ነክ ነገሮች ካልቀነሱ እንደ አማራጭ ሀኪም አማክራችሁ ፓራስታሞል ወይም አይቡፕሮፌን መጠቀም ይቻላል በመጨረሻ የህጻናት ጥርስ ዘገየ የሚባለው መቼ ነው በህክምናው ዘገየ ምንለው ከ ሶስት ወር በላይ ከቆየ ያ ማለት አንድ ዓመት ከአንድ ወር ወይም አንድ አመት ከሁለት ወር በላይ ጥርስ ምንም ሳያወጡ የሚዘገዩ ከሆነ ህጻናት በትክክል ህክምና ወይም ምርመራ ይፈልጋል የሚያዘገዩ ምክንያቶች ምን ምን ናቸው ወደ አምስት ስድስት ምክንያቶች አሉ እነዚህ ልንገራቸው አንደኛ የሆርሞን መቀነሶች በተለይ በተለይ ደግሞ የታይሮድ ሆርሞን ና የፓራታይሮድ ሆርሞኖች ከቀነሱ ጥርስ በሰዓቱ ላይበቅል ይችላል ሁለተኛ የቫይታሚን ዲ እጥረት ቫይታሚን ዲ በጣም ለሰውነታችን ለአጥንት ለጥርስ እና ለጡንቻ ጥንካሬ በጣም ወሳኝ የሆነ ንጥረ ነገር ሲሆን በዋነኝነት የምናገኘው ከፀሐይ ብርሃን ነው ስለዚህ የፀሐይ ብርሃን በደንብ ካላገኙ ወይም ደግሞ ቫይታሚንዲያላቸው ያላቸው ምግቦች በተለይ ደግሞ እንቁላል ያሳ ስጋና ያሳ ያላገኙ ህጻናት ለቫይታሚን ዲ ጥረት ተጋላጭ ሊሆኑ ይችላሉ ሶስተኛው የጥርስ መዘጌት ምክንያት ደግሞ የካልሽየም እጥረት ነው ካልሽየም በብዛት የሚገኘው ከወተት ዝርያዎች ሲሆን እነ እርጎ ወተት ቺዝ እነዚህ የመሳሰሉት ከዚ በተጨማሪ ደግሞ ከፍራፍሬዎችም እነ ብርቱጋን ካሉ ፍራፍሬዎችም ሊገኝ ይችላል አራተኛ ጥርስ የሚዘገይበት ምክንያት ደግሞ በቤተሰብ መዘጌት ካለ በቤተሰብ ጥርስ መዘጌት ካለ ጄኔቲካሊ ሊወረስ ስለሚችል ለምሳሌ አባት ላይ ወይም እናት ላይ ወይም ወንድም ላይ እንደዚህ ነገር ካጋጠመ ሌሎች ልጆች ላይ በቀላሉ ሊያጋጥም ይችላል ይህ ተፈጥሯዊ የሆነ ነገር ነው ብዙ አሳሳቢ ላይሆን ይችላል አምስተኛው ችግር ደግሞ የዘረመን ለውጦች ወይም ጄኔቲክ ሲንድሮሞች ካሉ የዘረመን ለውጦች ለምሳሌ ዳውን ሲንድረም የምንለው የዘረመን ለውጥ ነው ይህም ክሮሞዞሞቹ በተለይ 21 አንደኛው ክሮሞዞም ሁለት መሆን የነበረበት ሶስት ከሆነ ዳውን ሲንድረም ይባላል ዳውን ሲንድረም በምስሉ ላይ እንደምትመለከቱት ብዙ ህጻናት ላይ ሊያጋጥም የሚችል ሲሆን በአሜሪካ ሀገር በተጠናው ጥናት ከ መቶ ህጻናት አንዱ ላይ የዳውን ሲንድረም ችግር ሊያጋጥም ይችላል ዳውን ሲንድረም ያላችሁ ህጻናት የዘረመል ችግር ስለሆነ የጥርስ መዘጌት ወይም የጥርስ መውጣት መዘጌት ሊያጋጥማቸው ይችላል በመጨረሻም ስለ ግግ ላውራችሁ ብዙ ሰዎች ግግ ተፈልፍሎ መውጣት አለበት ይላሉ ግግ የሚሉት በብዛት የፕሪሞላር የምንለው የመጀመሪያውን ፕሪሞላር ወይም ደግሞ ካናይን የምንለውን የውሻክራንቻ ጥርስ ሲሆን እሱ ሲበቅል ህጻናት በጣም ስለሚነጫነጩ ግዴታ ተፈልፍሎ መውጣት አለበት ብሎ ያስባሉ ይህ በተለይ በሰሜኑ የሀገራችን ክፍል በጣም የተለመደ ነው በጣም ብዙ ሰዎች የሚያምኑበት ነው ይህ ነገር እንደም አንዳንዶቹ እንደ ትል ወይም እንደ በአድ ነገር ነው የሚቆጥሩት ተፈጥሯዊ ነገር ሳይሆን ተፈልፍሎ ሲያወጡት ጥርሱን ሲያገኙት ትል ነገር ይመስላቸዋል ነጭ ትል ይመስላቸዋል እና የሆነ ህመም የሚያመጣ ነገር ይመስላቸዋል ሆኖም ግን ራሱ ጥርስ ነው ስለዚህ ያንን መነካካት ወይም ማውጣት ልጁን ለኢንፌክሽን ሊያጋልጠው ይችላል ለመድማት እክል ሊያጋጥመው ይችላል ስለዚህ ግግ ማስፈልፈል የቀረ ባህላዊ ድርጊት ነው ማለት ነው ለዛሬ ያለኝ መረጃ ይህን ይመስላል እንግዲህ መረጃን ከወዳችሁት ላይክ አድርጉ እንዲሁም ደግሞ ሰብስክራይብ እያደረጋችሁ እንደዚህ አይነት መረጃዎች ከፈለጋችሁ ሰብስክራይብ ያደረጋችሁ የደውል ምልክት መጫን አትርሱ የደውል ምልክት ካልተጫናችሁ አዳዲስ ቪዲዮዎች ስንለቅ ወደ እናንተ ኖቲፊኬሽን ወይም ማሳሰቢያ ሊያደርሳችሁ ይችላል ይህ ቪዲዮ ላይ ጥያቄ ካላችሁ ስለ ጥርስ አወጣት ወይም ስለ ወይም ስለሌሎች ጥያቄ ካላችሁ ኮሜንት ላይ ያስፍሩልን እንዲሁም ደግሞ ለሌሎች እንድረስ ላይክ ሼር ማድረግ አትርሱ